ሰላም ለእናንተ ይሁን ቅዱሳን። ነገር ሲኔ ፈታው ቁልቁሉን የእግዚአብሔር አብ ፍቅር ጃለሊ ዋቀዮ የጌታችን ኢየሱስ ክርስቶስ ጸጋ ጃለሊ ጎፍታ ከኝ ኢየሱስ ክርስቶስ የመንፈስ ቅዱስ አንድነትና ህብረት ከሁላችሁ ጋር ይሁን። እንደ ጌሰኔዎችን አፈር በዚህን ሰዓትና ጊዜ የእግዚአብሔርን ቃል የሮሃና ከሰተ ዱቢ ዋቀዩ የምናስተላልፍበት ስለሆነ የሮሰገሌ ዋቀዩ ደብር ሲነው አንተ ታይፍ በተለያዩ ስፍራ ያላችሁ እዱ አዳጋራ ጂኮ ሪጅርታን በተለያዩ ክፍለ ዓለም ያላችሁ እዱ ገረገራ ሮ ሪጅርታን የእግዚአብሔርን ቃል እንድትሰሙ እንጋብዛችኋለን። ዱቢ ዋቀዩ ወከረ ጌሰኔ ቢቲ እሲነ አሳቲነ ከሰነ ፈራ ኢየሱስ ክርስቶስ ኢየሱስ ክርስቶስ ትናንትና ዛሬ ካለሰ ሰራስ እስከ ለዘላለም አማ በራበራት ያው ነው። የሰማራ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና ተው ኢየሱስ ክርስቶስ የነገስታት ንጉስ ነው። ኢየሱስ ክርስቶስ ሞቲ ሞታታቲ የጌቶች ሁሉ ጌታ ነው። ሞቲ ሞታታቲ ስለዚህ ጸልየን ካናፍ ካረነቱ ወደ ቃሉ እንሄዳለን። ገረድብ ዋቀየ ትሬን አሜን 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 ለሆነ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና ተው እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ። የዋቀየ ጎፍታ ገለን ሲፋተው ስለዚህ ሰዓትና ጊዜ በኢየሱስ ስም ተባረክ። የሮከና ሰዓት ከነቲ ኤብፋይ መንግስት ይባረክ። ወቱማን ከያ ኤብፋይ ዙፋን ይባረክ። ተሰን ከያ ኤብፋይ ከዘላለም እስከ ዘላለም ስም የተባረከ ይሁን። በራማ በራት መቃን ከያ ኤብፋይ አንተ ብቻ ከፍ ብለታይ አትዱዋን ኦልጀዲ አንተ ብቻ ለዘላለም ንገስልን አትዱዋን በረበራ ሞይ አንተ ብቻ ለዘላለም ክብርልን አትድ በረበራ ነው ፋጥ ከትውልድ እስከ ትውልድ ድረስ ስም ይባረክ። አሎታ ማራ ሎታ ጥማቃን ከያይብፎ መንግስት ይባረክ። ወቱማን ከያይብፎ ክብር ይስፋ። ወቱማን ከያባለቱ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና ክብር ለአምላካችን ለእግዚአብሔር ይሁን። ዋቀየ ዋቀከኛ ገለና ተው እግዚአብሔር ሆይ በኢየሱስም ለኛና ለወገኖቻችን ለምሰሙ ሁሉ እግዚአብሔር አንተ ጸጋ ያስፈልገንና የመስማት ጸጋ ይሰጠን። የሮከና ፍሳቲ ከነቲ ኦቦሎ ተከኛ ፍኖ አያኒ ኬን በርባች ተመለ አያኒ ኬዋንት በርባች ሱፊ አያነኬ ሰቲ አገኝ ኑ ኤርኪ እግዚአብሔር ሆይ በኢየሱስ ስም አንተ ብቻ ከፍ ብለህ ታይ። ዋቀየ ተድዋኑ ልፋጥ መርገም በኢየሱስ ስም ከወገኖች ላይ ተሰበረ ይሁን። አባር ሰቦሎ ተቆራ ከን ጫቢያ ተው እንደ ታፔላ በእነሱ ላይ ተጣበቀ እርግማን በኢየሱስ ስም ይሰበር። ማቃ ኢየሱስን አባር ሲትመለቀ በቴ እርግማን በኢየሱስ ስም ይሰበር። አባር ሲያጫፍ ስለሁሉም ነገር እግዚአብሔር ተመስገን። ዋንንቱም አፍኮፍ ታውልፋል አንተ ብቻ ለህዝብ ተናገር አትዱዋን ሰበከት ልባጥ በእውነት እግዚአብሔር የልቤን ሐሳብ ተናገረን። ጋርማን የዋቀዮ ያደከ ከሰከንጁ ልባጥ ስለሁሉም ነገር እግዚአብሔር ተመስገን። ዋንንቱም አፍዋቀዮ ልፋጥ በጌታ በኢየሱስ ስም መቃጎፍ ታገኝ ኢየሱስን አሜን አሜን። ክብር ለእግዚአብሔር ወገኖቼ ዋቀዮ ትፍልፍና ተፍረተ የገባችሁ የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። ወሪ ሰንተኒ ነጋን ክርስቶስ ኢየሱስ እንደ ማከሰኒ ወጭና ተው ዛሬ የምናየው እግዚአብሔር ቃል አራቀን ይላሉ ድብን ዋቀዮዳ የሚገኘው በዳንኤል ምዕራፍ 6 ራጅቻ ዳንኤል ረቦቆና ጃር 1 እስከ 9 እና ቶኮቲያን ከሰገሊት ከ19 እስከ 23 ኩራሰገሊ ደማ ድደሚ ሰዲት The prophet Daniel chapter 6 verse 1 through 9 and then 19 through 23 በጌታ በኢየሱስ ስም አነባለሁ። ዳርዮስም በመንግስቱ ሁሉ ዘንድ እንዲሆኑ 120 መሳፍንት በመንግስቱ ላይ ሾም ዘንድ ወደደ። መሳፍንቱም ሂሳቡን ያመጡላቸው ዘንድ ንጉሱም እንዳይጎዳ 3 ሰለቆች በላያቸው አደረገ። ከነርሱም አንደኛው ዳንኤል ነበረ። ዳንኤልም መልካም መንፈስ ስላለው ካለቆችና ከመሳፍንት በለጠ። ንጉሱም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ። የዛን ጊዜ ማለቆችና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር። ነገር ግን ታመነ ነበርና ስታተም በደልም አልተገኘበትምና በርሱ ላይ ሰበብና በደል ያገኙበት ዘንድ አልቻሉም። እነዚያም ሰዎች ከአምላኩ ህግ በቀር በዚህ በዳንኤል ላይ ሌላ ሐሳብ አናገኝበትም አሉ።
የዛን ጊዜ መላእክቶችና መሳፍንቱ ወደ ንጉሱ ተሰብስበው እንዲያሉት ንጉስ ዳሪዮስ ሆይ 1000 ዓመት ንገስ። የመንግስቱ አለቆች ሁሉ ሹማምቶችና መሳፍንት አማካሪዎችና አዛዦች ንጉሱ ሆይ ካንተ በቀር ማንንም እስከ 30 ቀን ድረስ ልመና ከአምላክ ወይም ከሰው ብለምን በአንበሶች ጉድጓድ ውስጥ ይጣል የሚል የንጉሱ ህግና ብርቱ ትእዛዝ ይወጣ ዘንድ ተማከሩ። አሁንም ንጉስ ሆይ እንደማይለወጠው እንደ ሜዶንና እንደ ፋርስ ህግ እንዳይለወጥ ትእዛዙን አጽና፣ ጽፈቱንም ጻፍ። ንጉሱም ዳሪዮስ ጽፈቱንና ትእዛዙን ጻፈ። ዳንኤልም ጽፈቱ እንደ ተጻፈ ባወቀ ጊዜ ወደ ቤቱ ገባ። የልፍኙን መስኮቶች ወደ ኢየሩሳሌም አንጻር ተከፍቶ ነበር። ቀድሞም ያደርግ እንደነበረ በየዕለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ። ሌላ ቁጥር ስለጨመርኩ ነው። የመጨረሻው ደግሞ በነገውም ንጉሱ ማልዶ ተነሳ፣ ፈጥኖም ወደ አንበሶች ጉድጓድ ሄደ። ወደ ጉድጓዱም ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። ንጉሱም ተናገረ። ዳንኤልም የሕያው አምላክ ባሪያ ዳንኤል ሆይ ሁልጊዜ የምታመልከው አምላክ ከአንበሶች ያድን ዘንድ ችሏልን? አለው። ዳንኤልም ንጉሱን፣ ንጉስ ሆይ 1000 ዓመት ንገስ። በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉስ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም አለ። የዚያን ጊዜም ንጉሱ እጅግ ደስ አለው። ዳንኤልም ከጉድጓዱ ያወጡት ዘንድ አዘዘ ይላል። ክብር ለእግዚአብሔር። ዋቀይ ስልትናቀው በኦሮሞ ፋንስነን ዱብሳ ራጂ ዳንኤል በቆና ጃአ ለኮብሰ ተኮ አንገሰገሊት አከሱማ ኮነሰገል የመል ደሚሰሊትነን ዱብሳ ዳሪዮስ ሞትች ኩታ ሞቱማ ሳውንዱማ አከቡልቸኒፍ ነሞተ ድባፍ ድግደም ሆጂ ሞቱማ ራዳቡ እንጃለት እሳንም ሞቱማ ራዳቡ ዳጃለት እሳን ረትም ሆነ ሞታ ሰዲ መታ ጎዴ እረካይ ወረ ሰለን ኬሳስ ቶኮ ዳንኤል ቱር ወር ኩታ ሞቱማሳ ቡልቸን ሞ ሆጂን ሞትቻከ ነሬንፍ ዋንተ ትጋፈተመኒፍ ወረ ሰደን ከናፍ ዴቢንከን ዳንኤል ኩን አፉራ ሁንዱ ማረጫዱ ዋንቀቡፍ አዱመ በኤን ወረ መታታን ወረ ኩታ ሞቱማ ቡልቸን ሁንዱ ማስ ጫል ያርገም ከናፊስ ሞትች ጉቱማ ሞቱማ ሳረ ሰዳቡ ያድ የሙስ ወሪ መታታን ሱኒፍ ወረ መታታኒፍ ሱን ወረ ኩታ ሞቱማ ቡልቸን ዱቢ ሞቱም ይቻላል ከሰቲ ከራቲን ዳንኤል ረትካን በርባደተን ገሩን አመነማ ዋንቱሬፍ ዋንተኒ እራ ካት ዮክስ በሌስ ተኮለ ረትን አርገምነ ከናፍ ጀሪ በሌሳቲን እሰረት ካኒ ካናር ካራስ እነርገነ ከነረቲ ጀርኩኒ ከራዋንተ ሴራ ዋቀዮሳ ላሉ ዮበርባድ ነመሌ ኑይ አከቲን ዳንኤል ከነረቲ ካኑ ነርገኑ ወሊን ጀደኔ አከስማ ለኮብሳ ኩረሰገል ገነመ ኩማ ለፍቲ በሬ ሞትቺ ከኤ አሪቲራን ገረ ቦለለን ጮታ ደቄ ገረ ቦልች እሰዱን ዳንኤል ኬሰ ቱሬ የሙ ዲያተሞ ሰገሌ ያዶቲን ያ ዳንኤል ሆጀታ ዋቀዮ ጅራታ ዋቀዮ ኬ እነቲ እቱም ፉፍቴ ዋቀስቴ አፋለን ጮታ ኬሳ ሲኦልቹ ደንዴራ ጀዴ ጉድሴ ጋባት ዳንኤል ሞ ደብሴ ሞትቻን ያ ሞቲ በረበራን ጅራድ ዋቀዮኮ እርገማሳ አርጌ አፋለን ጮታ ጩፍሲሴ ከናፍ እሳን ነሚኔ አኖ
ሰድራት ሙዳ ማለ ነርገመ ሰድራት ሙዳ ማለ ነነርገመ ሰድራት ሲ ያ ሞቲ ደባኖ ጀነጀት ኦሉ ሳቲፍ ሞቲች ባየ ገመድ ዳንኤል ቦልች ከሳ አካ ኦልበ ባፈሙ አቦሜ ከነረት ዳንኤል ቦልች ከሳ ኦልባፈሜ ዋቀዮሳ አመነቴ ዋንቱሬፍስ ሚደምኒ ተቆሌ ሰራት ነርገምኔ ሞቲች አቦሚዳን ወራ ዳንኤል ሐመተን ወራ ዳንኤልን ሐመተን ሰነፊደኒ ዱበርቶት ሳኒፍ ጆለ ሳኒ ወጅን ቦለሌን ጮታ ከሰ ቡቡሰኒ ገሩ እቱም እሳን ቦልቼ ከሳ ላፈን ገይን ሌንጮኒ ቆለተኒ ለፌ ሳኒ ጨጨብሰን ጀ በዚህ ስፍራ ላይ የምናገረው ስለ ዳንኤል ነው። ዶክናቲ ወይ ዳንኤል ድበታ ዳንኤል ማለት እግዚአብሔር ፈራጄ ነው ማለት ነው። ዳንኤል ጀቹኒ ዋቀዮኒ ሙርቴሳ ጀቹ ምንም እንኳ በዙሪያችን ያሉ ሰዎች ዋን መፈለፍ ለና ነው ከኛ ነው ሞኒጅራን ህግን የሚያውቁም የማያውቁ ቢኖሩም ሴራ ከምቤጋንስ ከኒም ቤነስ ዮጅራተ ነው ትክክለኛ ፈራጅ እግዚአብሔር ነው። ሙርቴሳን ስሪን ዋቀዮ ዳዊት ስናገር እግዚአብሔር እውነተኛ ዳኛ ነው ይላል። ዳዊት የሮድበቱ ዋቀዮ ሙርቴሳ ስሪ ትቸ በጣም ደስ የሚል ነው። ባይ ነው አጥተታ እውነተኛ ዳኛ ዋቀ ስሪት ሙርቴስ እውነተኛ ዳኛ ዋቀ ዱጋት ሙርቴስ የማዳላ ካሎል ጫልስ ፍጹም ሆነ የእግዚአብሔር ፍርድ ፍጹም ነው። የእግዚአብሔር ፍርድ ልዩ ነው። ሙርቲን ዋቀዮዳ አዳዳ ዳንኤል ምን አለ? ዳንኤል ማልጀደ ዳሮስን አላለም። ዳሪዮስ ይዳንንጀን ዳንኤል ዳንኤል ስለ ብልጣሶ አልተናገረም። ወይ ብልጣሶ ሪስ እንድባል ምን አለ? ማልጀደ ዳንኤል ዳንኤል ኤግዛም ምንድነው? ዳንኤል ማለት እግዚአብሔር ፈራጅ ነው። ዳንኤል ጀቹኒ ዋቀዮኒ ሙርቴሰ ጀቹ ለዳንኤል የሚፈርድ አንድም ሰው አልተገኘም። ዳንኤል ይዳው ከኔ ሙርቲ ከን ተቆለ ነርከም ሁሉም ሰዎች በሱራ ተሰበሰቡ ይላል። ለሞኒ ወንዲ ሰራት ወልቀው ማንጀ ይሚሆነው ፖሊስ ካንታይ በዳሪዮስ ዘመነ መንግስት ነበር። በራሞቱማ ቡልቻ ዳሪዮስ ትሬ ዳሪዮስ እንደምታውቁት ዳሪዮስ አቁማ ቤታን ስልጣን የያዘው ታይታ ከንቀበት የከላዳን ንጉስ ብልጣሶር ሞቲ ከላዳን ካንታይ ብልጣሶር ከተገደለ በኋላ ነው። እርግዱ የቦደ ይችላል የከላዳን ንጉስ ብልጣሶር ሞቲኒ ከላዳን ብልጣሶር የሞተው ከንንዱ በ62 ዓመቱ ነበር። ወጋ ጃተሚ ለመጥቶ ነገር ግን አተው ማለት እግዚአብሔር ዋቀዮ ዳሪዮስን በዛ ስፍራ ላይ እንድሾም አደረገ። እዱ ሰነተከኒ ሞኡገ በጣም ይገርማችሁ ባየዋስነ ዘመን አመታት ቢቀያየሩም በሮቲ ወጅጅ ረማኑ ነገስታት ቢቀያየሩም ሞቶኒ ወገድ ረማኑ ዳንኤል ያው ነው። ዳንኤል ይስማ ዳንኤል የምታመነው በመንግስታት አይደለም። ዳንኤል ከንኒ አመነሙ ሞቶ ታትሚት ብዙን ጊዜ ብዙ ሰዎች የምታመኑት በሰዎች ላይ ነው። ኦኬ ዳንኤል ከንኒ ማለት ይሮባ የሞቶ ታትሚት ነሞኒ ይሮባ የከንሳና ማለትን ነሞተረት ለዛ ነው ስሙ ትርጉም ዳንኤል ማለት እግዚአብሔር ፈራጅ ነው ማለት ነው። ከናፊ ካን መቃሳትሌ ዳንኤል ጀቹኒ ዋቀዮ ናሙርቴሳ ዛሬ ወገኖቼ ረሌ ፍሮታኮ እንደ ዳንኤል እግዚአብሔር ስለናንተ ይፈርዳል። አኩማ ዳንኤል ሀረሌ ዋቀዮ ሲኒፊ ኒሙርቴሳ ጻድቅና ቅን ፈራጅ አለን። ሙርቲ ጋሪ ካን ከኑ ቀጀላ ካን ተይኒ ቀምና ጻድቅና ቅን ፈራጅ አጀላ ራፊ ስሪት ከመርተስ ከብለ እግዚአብሔር ይሁን ዋቀዮ ቲቡልፊና እግዚአብሔር ፊትን አይቶ አያደለም። ዋቀዮ ፉለነ ማላለ ወልጫት ሰው ፊትን ያያል ይላል እግዚአብሔር ቃል ስናገር። ዱቢን ዋቀዮ ሮድበቱ ነምኒ ፉለላ አላጀ እኔ ግን ልብን እመለከታለሁ ይላል እግዚአብሔር። ንገሩ ለጴን ይላል እግዚአብሔር ከንግግራችን ይልቅ ዋቀዮ ዱቢ ከኛራ ልባችንን ያውቃል ለጴ ከኛ ቤካ
ማንም ሰው እግዚአብሔር ሊሸውድ አይችልም። እኛ ለዋቀን ጎምሱ እንደንደው ሸውዶ ለመደ ጎምሰ ከምባሪ አጭበርብሮ ለመደ ወሊ ርኩተ ከምባሪ እግዚአብሔር ሊያጭበርብር አይችልም። ዋቀዮኒ ወሊ ርኩቱ እንደንደው እግዚአብሔር ወንድም ይሄት የለውም። ዋቀዮ በለሰ ዮክነ በለቲንካ እግዚአብሔር ለሁሉም ሰው ዋቀዮ ነመ ወንድማ በእኩል ፈርዳል። ወልቅጣቲቲ ሙርቴሳ ወደ ዳንኤል ስንመጣ ገረ ዳንኤል ይሮሩፍ ነው ወደ 120 መሳፍንት ነበሩ። ሞቶ ተቅባቢ ድደማቱ ትራን አዎ እየ ከዛ ንጉሱ ካናፍ ሞትቺ ሶስት ሰዎች አለቃ አደረገ። ነመሰዲቲ ሞዚስ ከነሱ ውስጥ ዋንኛው ማን ነበር? እሳን ከሳቲ ንጀል ቀባይኑራ ያምላክ ሰው ዳንኤል ነበር። ናማ ዋቀዮ ዳንኤል ቶሪ የእግዚአብሔር መልአክ ሲናገር እንደዚህ አለ። እርገማን ዋቀዮ የሮርበታ የተወደርክ ብሎ ነው ተናገረ። ከንቻለተም ተጀለይት ነው እሱ ጸሎት ጸልይ የተወደርክ ዳንኤል ሆይ ተባለ። ይቶን ከረና ከረቱትዩ ዳንኤል ለመጉዳጅ አለ ተመጀለ። ዳንኤል በእግዚአብሔር ዘንድ የተወደደ መሆኑን ያሳያል። ዳንኤል ዋቀዮ ቡከተ ከንጃለተም አርግሲሳ ብዙን ጊዜ በእግዚአብሔር ፊት የሚያናቡ ሰዎች አይሮባ ይራው ዋቀዮ ረት ቦዋን በእግዚአብሔር ላይ ሙሉ በሙሉ የሚደገፉ ሰዎች ዋቀዮ ረት ጉቱማ ማቲ ከንትርከተን ሁሉ ጊዜ የተወደዱ ናቸው። ይሮንድማ ከንጃለተም አንይ ከበለ እግዚአብሔር ይሁን ዋቀዮ ልፍናተው። ከዛ በኋላ ንጉሱ በእነሱ ላይ ለሾም አሰበ። እንደገና ኢሳምቦዳ ሞቲቺ ኢሳን ረት ሞስ ሱራቢያዲ ነገር ግን አተው ማለይ ያው ቅናት አይጠፋም። ኢናፋን ይባል በዱሮ ዘመን ቅናት ነበር። ዱራን ይዩሞ ኢናፋን ቱሬ አሁንም ቅናት አለ። አማዚ ናፋ ጅራ መቼም ቦን ቅናት አይጠፋም። መቼ ይሮም ከሚለ ኢናፋን ይብ ቅናት ላይ እንደ እሳት ፍንጣሪ ነው ላይ እግዚአብሔር ቃል ሲናገር ኢናፋን አካ ቃንቀብ አካ ቃንቀብ ዳት ጀር ቢዋ ቀየሮ ልበት ከብለ እግዚአብሔር ይሁን ዋቀዮ ፍልፍናታው። ከዛ ሰበብ ይፈልጉ ነበር። ካናፊስሞ ይሰራ ሰበብ በርባዱ ትሮ ሰበብ ፈላጊዎች ወሪ ሰበብ በርባደን በዳንኤል ላይ ዳንኤል ይረት ሌላ ሰበብ ፈልጉ አላገኙትም። ዋንተ ገረ ብራረት በርባደ ተይነርገን በሙስና ቢባል ሙስና ማለት ሙስና ራኒስናታው በስነ ምግባር ብልሽት ምክንያት መታፍ ረቹዳን ዮክኒሞ ኢላልቸ ባደውዳን በጣም ይገርማችሁ ባየዋስን ዳንኤል ዳንኤል ጥርት ያለ ሰው ነበር። ናማስሪ ነሞ ጋሪ ቱሪ የማጨብረብር ነበር። ነሞሊ ሩኩነ ቱሪ አንዱን አቅፎ ሌላውን አይገፋም። ነሞቶ ኮፍት ከበ ከምብራችን ይል ለሁሉንም ሰው ሪስፔክት ያደርጋል ወይም ደግሞ ያከብራል። ነሞ ሁሉ ማከባጭ ዳንኤል ዳንኤል ምን ነበረው መሰላችሁ? ማልትሮ ሳይፈካት መልካም መንፈስ ነበረው። አፉረጋሪ ቀበጥሬ መልካም መንፈስ ያላቸው ሰዎች አፉረጋሪ ወሬ ቀባን አልጨበረብሩም። ወዲን ይርቁታን ግራና ቀኝን አይመለከቱም። ገረብታ ምርገኝ ይላለን ሁለት መስፈራ ያላቸውም ሰፈርቱ ለማንቀባን ሶስት መስፈራ ያላቸውም ሰፈረ ሰዲስ ለንቀባን ሁሉንም ሰው በአንድ አይን ነው የሚያዩት። ለማ ሁሉ ማጀተኮን ይላል ሁሉንም ሰው እንደ እግዚአብሔር ፍጥረት ነው የሚያዩት። ለማ ሁሉ ማከው ማማዋቀየት ይላል ሁሉንም ሰው ሪስፔክት ያደርጋሉ። ለማ ሁሉ ማ እንከባጩ ሁሉንም ሰው ያከብራሉ። ለማ ሁሉ ማ ከባጩ ዳንኤል እንደዛ ነበር። ዳንኤል ገና መከሰት መልካም መንፈስ አፉረጋሪ መልካም ሰዎች በጠፉበት ለሞቲ ጋሪን በረበደንከስ ዳንኤል ምን ነበር? ዳንኤል ማልቱሬ መልካም መንፈስ ነበረው። አፉረጋሪ ቀበቱሬ መልካም መንፈስ ያለባቸው ሰዎች አፉረጋሪ ነሞነ አፉረጋሪ ቀባን በዘመናትና በአመታት መካከል በሮታ ቪሮተክስ እግዚአብሔር ፈልጋቸዋል። ዋቀየ ሳምበርባዳ መልካም መንፈስ አፉረጋሪ የሚመሳሰሉ ሳይሆን ነሞተ ተፈከሰ ለተንታይን በእውነት እግዚአብሔርን የሚያመልኩ ስሪ መተረው ዋቀየ ዋቀሰ እነሆኝ የምሉ የሮንዱ ማሰንጅራ ቀንጀራን የእግዚአብሔር ወዳጆች ሆኑ ፍሮተ ዋቀዮ ወረታ ክብር ለእግዚአብሔር ይሁን። ዋቀዮ ሁልፍናተው መልካም መንፈስ ስላለው አፉረ ጋሪ ዋንቀቡ ከነሱ በለጠ ይላል ኢሳን ረጫለ ይላል ሁልጊዜ መንፈስ መልካም መንፈስ ያለባቸው ሰዎች የሮንዱማ
ወሪ አፉራ ጋሪ ቀባን ሞገስ ያላቸው ሰዎች ሲምቦር ቀባን ከሰዎች ይበልጣሉ ለሞተን ጫል ሁሉ ጊዜ እግዚአብሔር እጅ በእኛ ላይ ካለ ኤሮንድ ማርኪ ዋጋ የሆነ ረጅራት ምን ሆነና ለመሰላቸው ማልታ ነው ዘይፈቃት እንበልጣለን እንጂ እንጫል ለማለይ እኛ ከታች አይደለንም ካንገዲን እንታን ራስ እንጂ ጅራት አንሆንም ማታታ ነው ማለይ ጌንታን ትልቅ እንጂ ትንሽ አንሆንም ጉዳታ ነው ማለይ ጥን ነው እንታን ሁሉ ጊዜ በእግዚአብሔር ላይ መታመኑ ሰዎች የሮንድ ማውሪ ዋጋ የረጥ አመናተን ትልቅ ናቸው እነመ ጉዳ ተብለ እግዚአብሔር ይሁን ዋጋ የብልፍና አታው በዚህ ሁሉ ከትልቅ ፍቅሩ የተነሳ ይላል ከሮንድ ማፊ ጃለለሳ ዘጉዳ አንካን ከይጀ ከወደደን ከትልቅ ፍቅሩ የተነሳ ይላል ሰንጃለት ጃለለሳ ዘጉዳ አንካን ከይጀ ከአሸናፊዎችን በልጣለን ይላል ወራ ሙአንዱ ማንጫ አለጀ ዳንኤል መልካም መንፈስ ነበረው ዳንኤል ፍራጋሪ ቀበቶ በሱ ላይ ሰበብ ስላላገኙ እሰራቲ ዋንገር ብራውን ተናርገነ ከስርቆት ነጻ አንነራቲ ከመሳደብ ነጻ አረብቱ ራስ ነጋር ግሩፕን ከመፍጠር ነጻ ገርቴው ሙ ራስ ነጋር እንደዚህ አይነት ሰዎች በጣም ደስ ይላሉ ነው ተከሲ ነው መጥተው ዳንኤልን በሐሜትም አይታወቅም አማቹ ዳንኤልስ እናማታው ብዙ ሰዎች የምታወቁት በሐሜት ነው ሞኒ የሮባዬ ካንቲም በከመን አማቹ ዳንኤል ግን አሜትን አቀብ ዳንኤል ገሩ አማቹም በቁ ምን ነበረው ማልቱሬ መልካም መንፈስ አፉራጋሪ ቀበቶ ክብል ለእግዚአብሔር ይሁን ዋቀየ ፍልፍናታ መልካም ያለ መንፈስ ያላቸው ሰዎች አፉራጋሪ ወር ነሞንት ቀባን እግዚአብሔርን ለማሳዘን ዋጋ አይከፍሉም ዋቀየን ገድሲሱ ጀነገቲን ባሰን ክብል ለእግዚአብሔር ይሁን ዋቀየ ፍልፍናታ ያምላካችን የእግዚአብሔር ስም ብሩክ ይሁን መካን ዋቀ ከኛ ጋር እንድፈመያ ያሞኔጂ ካነሰተው ሰነሰተው አመጸኞች ጀሉን የሆነ ነገር እስከሚያደርጉ ድረስ አርፉም ወንተ ከንገብረን ትገሪንታን ምን አሉ መሰላቸው ማልጀነስ ይፈቀድ ዳንኤልን በቀላሉ መናገሩ ምንድነው አሉት ዳንኤል ሰልባት ከኝ ያርገን ማኝ ይረኒ በቀን 3 ጊዜ ስለምሰግድ ጉያት አልሰዲ ወንተ ከሰገዱ ለምን ሌላ ህገና ወጣ ማለት ማሊፍ ሲርገን ድራም ባብ ነው ይረን ዳንኤልን አታክ ለማድረግ ዳንኤልን ቀበጭራ ዳንኤልን ለመክሰስ ዳንኤልን አጥይሱራ እንድመቸን አከኑ ምጀቱት ምን እናደርጋለን አሉ መስል ማርጎ ነጀራን ሲፈካ ንጉሶ ሺህ አመት ንገስ ብለው ሞቲ ዳኒ ወጋ ኩሞ ወይጀራን ይትዩ ንጉሶ ሺህ አመት ንገስ አሉ ሞቲ በራ ወጋ ኩሞ ወይጀራን ከዛ በኋላ ሌላ አዲስ መላ ፈጠሩ ኢሳም ቦዳ ቶፕታ ብራባ ፈጠን ቶንኮል ፈጠሩ ጀልና ኡመታን ቶንኮል ሰሩ ጀል እና ወጀታ ቶንኮሉም እንደዚህ ነበር ጀልቺ ሰከስቶ ንጉሶ ሺህ አመት ንገስ ብለው ሞቲ ወጋቁሞ ወይጀራኒቱ ማንንም ሰው ካንተ ካለመነ እኛን ለግራከቲ ካንንከረነ ባምበሶች ጉድጓድ ውስጥ ጣል ብለው ህጋ ወጡ ያፋል ለጫቂ ሳቡ ጀራኒቱ ሲላባዛን እነዚህ የሜዶንና የፋሪሳዎች ነበሩ ጀሮቲ ኩኒ ሜሴራ ሜዶኒፊ ፋሪስቶራን በዘመኑ ጠንካራ ነበሩ ሰዎች ነበሩ በረሰና ከሰቲ ወረጭ ማጥራን ነገር ግን አተማሌ እግዚአብሔር ጣልቃ ይገባል ዋቀዮ ግዱ ገላ ከብለ እግዚአብሔር ይሁን ዋቀዮ ፍልፍና አታው በዳንኤል ላይ ሰበብ ፈልጎ ዳንኤል ራስ ዱብይረ ባርባደኒ ቢሆንም አተማሌ ዳንኤል 3 ጊዜ መጸለዩን አላቆመም ዳንኤል ይጉያት ተልሰዲ ከራቹ እንአምኔ እነሱ ግን ሰበቡን ይሄንን ዶክመንት ይዘው ሄዱ ሳኒ ሲሞ ካና ሰባባሳ ካና ወኒ ዶክመንት ቀበለኝ ኦብዘርቭ አደረጉ አዩ ተመለከቱት እኔ ይላለን በጣም ይገርማችሁ ግን ባዬ ዋስኒ ጉገሩ ምንም ማድረግ ስላልቻሉ ዋንቶ ጉጎቹ ዋን እንደንደኘ ተከራክሮ መጨረሻ ላይ ፈልመኒ ትሉ መረጥቲ የእግዚአብሔር ስም ተመሰገነ ይሁን መካነ ዋቀዩ ከኔ ይፈመያተው ከዛ በአምባሶ ጉዱዋል ስታጣለ ሳምቦዳ አፋለን ጫከ ሰብፈም ምንም እንኳን በንጉስ ዘንድ ብታወቅም ሞቲ ቡከት ለማ ፈለዩ በከመዩ ምንም እንኳን ፊቲ በለለበት ኡጋን ዶን ጅረት በአምባሶ ጉዱዋል ስታጣለ አፋለን ጫከ ሰብፈም
በጣም የሚያሳዝን ነው። ባየነው አገልግሎት ሰው መልካም መንፈስ ይያለው ነምኒ አፉራ ጋር ይጥቀቡ በመንፈሱ ጉጓለ ጣል ይችላል አፋለ ጨታከ ዘቦ ፈሙደን ዳ ያምላካችን እግዚአብሔር ስም ብሮክ ይሁን መቃን ወቃዮ ከኛ ካኔ ከዛ ይሄ ህግ አይለወጥ ማለት ይፈሙ ወለለን ጫከ ዘቦ ፈሙደን ንጉሶይ ሸማት ንገስ ብለው ሞቲ ወጋግሞ ሞይጨቻ ይ ኩን አይቀየር ማለት ኩን ጅጅረሙ ጀራን የሜዶን እና የፋርስ ህግ መሆኑን ወቃሉት ሴረ ፋርሲ ቢሜዶን ተውሳ ባሪት እንጀራን ማይተሙን አትምልናሉ ማለቶቲ እትማለተሳ እን ሳላደርግ እኛን ቆይ ማለው ካራቱን ወጀቲን ኢንቱሩ ጀራን ረፍታጡ ወቆና አረባን ያን ግዜ ንጉሱ ፈቀደላቸው የሮ መሰናጋ ሞቲን ሲሞነ የሜ ዳንኤል እግዚአብሔርን የሚፈራ ዋቀዩን ከሰዳ መልካም መንፈስ ያለው ሰው አፉራ ጋሪ ከንከ ባምበሶጅ ጉድጓድስ ተጣለ ቦላ ለንጆ ታገሰ ቡፋ ባምበሶጅ ጉድጓድስ ተጣለም ቦላ ለንጆ ታገሰ ቡፋ መዩ እግዚአብሔር ዋቀዩ መልአኩን ልኮ እርግማሳ እርጌ የአናብስቱን አፍ ዘጋ አፋል ለንጫጭ የአምበሳውን አፍ ዘጋ አፋል ለንጫጭ አምበሳሱን ለማግኘት አልቻለም ለንጭሳ ኛቹ እንደንደኝ እግዚአብሔር አብሮነት ከዳንኤል ጋር ስለነበር ዋቀዩ ዳንኤል ዱካዋን ትሬ በዳንኤልና በአምበሶች መካከል ዳንኤል ዲብሌን ጾታ ግዱ መለኮታዊ ጣልቃ ገብነት ስለነበር አርከጀብነ ዋቀዩ ግዱ ዋንገሌ እግዚአብሔር ከሱ ጋር ስላለ ዋቀዩ ሰዱካዋን ተጅሮ አምበሳው ዳንኤልን ልባላ አልቻለም ለንጭ ዳንኤልኛቹ እንደንደኝ ምንም እንኳን አምበሳው ብራብም ለንጥልያን ገመ ይወበለዩ እግዚአብሔር ያናፍስቱን አፍዘጋ ዋቀዩ አፋለንጫ እንጭፈ ብዙን ግዜ ለእግዚአብሔር ብለም ሰደዱ ሰዎች ይሮባየ ዋቀዩ ጀነውራሪ ተመን የነሱ ጠበቃ እግዚአብሔር ነው አቡካቶን ሳኒ ዋቀዩ ወገኖች ልንገራቸው ፕሮቶኮ ሰነትኒ ብዙን ግዜ ይሮባየዳ የእግዚአብሔር ነገር ካዘወተራችሁ ዋና ዋቀዩት ዮ ባይፍታን እግዚአብሔር ስለናንተ ጣልቃ ይገባል ዋቀዩ ወይ ከሰን ግዱ ገላ ንጉሱ በቃ በጉርጓር ውስጥ ጥለው ዳንኤልን ማለት ነው ሞቲቺ ወጋ አፋኒ ቦለለን ጫከሰ ቡሰ ተኛለው ብሎ አሰበ ናራፈ ጀረ ያደቱ እበላለው ብሎ አሰበ እኛ ደስ ይለ ያደቱ አንዳንድ ሰዎች ይሮ ነሞንቱ ኮቶ ሰዎችን አስጨንቀው ነሞተ ረክሰኒ ሰዎችን አስቀይሞ ነሞተ ገድሲሰኒ ሰዎችን አሳዝኖ ነሞተ ገድሲሰኒ መልካም እንቅልፍን ማንቀላፋት ይፈልጋሉ ርበጋሪ ረፉ ወርባት ሰዎችን አስጨንቆ ነሞተ ረክሰኒ ሰዎችን በመስቀል ላይ አውጥቶ ነሞተ ፈኖተ ቾልባዘ ለራሳቸው ረፍትን ይፈልጋሉ ኦፊሳኒ ቲበቆና ወርባት እግዚአብሔር ግን ዋቀዩ ገሩ ከንጉሱ ሁለት ነገርን አደረገ ሞቲቻቲ ዋንቶ ዋለ መጎድ እሱ ምበላው ምግምን የሱ ምበላው ምግም ማለት ነው ኛታ እንኛት አስጠላው እንጂ ቢሲስ እንቅልፍ ፈልጎ ነበር እንቅልፍ ማተኛት አልቻለም ርበስ ባባሬ ትሩ ርበስ ረፉ እንደለይ ምክንያቱም ሰበምንሳ የእግዚአብሔርን ሶል አንበሳ ሰጥቶ ነመዋቀዩ ለንጫፍከኔ ማረፍ አይቻለም ቦቆቹ እንደንዳ ብዙን ግዜ እግዚአብሔርን ሶል አሳልፋቸው የምትሰጡ ሰዎች የሮባ ይየነ ሞተዋቀዩ ለብርሰን ወርላጣን በምንም ቀመር በምንም ሐሳብ ማልመከሚን ለ ልትጸርቁ አትችሉም ቀጀሉ እንደንደሰ ከበለ እግዚአብሔር ይሁን ዋቀዩ ፍልፍናታ ያምላካችን እግዚአብሔር ስም ብሩክ ይሁን መካነ ዋቀዩ ከኛ ጋር ይፈመያ ያቀም የሮንስ ጉያስ ለንጉሱ ከባድ ቀን ነበር ሞትቻ ጉያን ኡልፋታ ጥሩ ምክንያቱም መተኛት አልቻለም አሰባምንሳ ረፉ እንደን እግዚአብሔር ከሱ እንቅልፍን አራቀለን ዋቀዩ ኢሰራይ ሪባፋጌስ ይችላል ለካ እግዚአብሔር እንቅልፍን ሊያርቅ ይችላል ዳን ዋቀዩ ሪባፋጌስ ብረንዳ ሰው ጠማማ ነገር ሲሰራ ነምኒ ዋንተ ጀላ ወጀቲ እግዚአብሔር ደሞ እንቅልፍን ይከለክላል ዋቀየም ሪባ ኦርካታ ዛሬም እግዚአብሔር ይሰራል ዋር ለዋቀየ ነው ወጀቲ የዳንኤል አምላክ አንተ አምላክ ነው ዋግኒ ዳንኤል ረሬ ዋቀከ ዛሬ በተለያዩ ሁኔታ ተከበባችሁ ወገኖቼ ዋንተ ዳገራ ነው ሪማፈምታን ነው እግዚአብሔር ለእናንተ ምን ፈርዳል ዋቀየትን ይብለኝ ምርጤስ መዝሙረኛ ሲዘምር እንደዚህ ያለ ፋርፋታና ይሮፋሮ ተከስቸደ በተከበበ ከተማ ማጋላ መርፈምቴ በተከበበ ከተማ በተከበበች ከተማ መጋላ መርፈምቴ
ምረትን ያደረገልኝ እግዚአብሔርን አመሰግናለሁ አለ። አራራ ከናፍ ጎደ ዋቀዮ ነንገለት ይፈጣ በተከበበ ከተማ ማጋላ ማርፈምቲ የሚያስደንቅ ምረትን አራራ ድንቅሲሳ የሰጠኝ እግዚአብሔርን አመሰግናለሁ አለ። ሰናፍከ ነዋቀዮ ነንገለት ይፈጣ በተከበበች ከተማ ማጋላ ማርፈምቲ የሚያስደንቅ ምረትን እግዚአብሔር ልካል። ቆንታ አራራ ድንቅሲሳ ተዋቀዮ ነየ ዛሬ ወገኖች በተላዩ ኔታ የተከበባችሁ ፕሮቶኮል አዳግራራን ከመርፈምተን እግዚአብሔር የሚያስደንቅ ምረትን ልክልያል። ዋቀዩ አራራ ድንቅሲሳ ሲኒቲፊ እግዚአብሔር የሚያስደንቅ ምረትን ይልክልሻል። ዋቀዩ አራራ ድንቅሲሳ ፖለቲኮሲ ኤርጋ እግዚአብሔር የሚያስደንቅ ምረትን ይልክላቸዋል። ዋቀዩ አራራ ድንቅሲሳ ሲኒቲፊ አስደናቂ ምረት ዋዬ ዋንታ አራራ ድንቅሲፈቺሳ የእግዚአብሔር ምረት እኮ ዘላለማዊ ነው። አራሪ ዋቀዩ አበራበራ ከመረበራት ቸር ነውና ምረቱም ለዘላለም ነውና ያለው ቸርነውና ቃጀላ ዋንተታይ ቸርነውና ምህረቱም ለዘላለም ነው አለው። ቃጀላ ዋንተታይ ጋሩማሳ ከበረ የእግዚአብሔር ምህረት ዘላለማዊ ነው። አራሪ ዋቀዮ ከምበረበራት በመፈሩ ሰዎች ላይ እግዚአብሔር ምህረቱን አጠንክሯል ይላል። ወረሶዳተን ይብረቲ አራራሳ ዋቀዮ ባይሴ ረጀ ዛሬ ወገኔ ጀቤሰራ እግዚአብሔርን የምትፈራ ኮንክ ዋቀዮን ካንሶራቶ ናታቴ ባንተ ላይ የምዘረጋው እግዚአብሔር ነው። አርከከን ሲድልስ ዋቀዮ እግዚአብሔር ባንተ ላይ እጁን ዘረጋል። ዋቀዮ አርከሳስ ረት ድልስ መልካምን ለማድረግ ዋንጋሪ ጎጭራ የመልካም ሁሉ ምንጭ የሆነ እግዚአብሔር ቡርቃ ዋንተ ጋሪ ሁንዱማ ከንተ ባንተ መልካምነቱን ያደርጋል። ስረት ዋንተ ጋሪ ጎጭ ክብር ለእግዚአብሔር ይሁን። ዋቀዮ ትፍልፍና ታው ያምላካችን የእግዚአብሔር ስም ብሩክ ይሁን። መቃኑ ዋቀዮ ከኛ ጋር እንድፈሚያት ዳንኤል ከዘራሱ እንደምንም ብሎ እንዳይወጣ ራሱ ዳንኤል ይደሰናት ያቁመታ ለተየ ካምፓኒፊ በድንጋይ ተዘጋ። አጋራን ጽፈሜ ምን ብሎ ንጉሱ ላከው ማልጀ የሞትጭር እስቲ በጥርጣ ሁሉ ግዘ መታበልኮ መልአክ ዳንኤል ዋቀት ይሮንዱ ማዋቀፈት እኔ ሁሉ ግዘ አንተን ሳይ አለ። እኔ ሮንዱ ማሲ ግሮንሲ አርጉጀለ እግዚአብሔር አንተን ሲያድን ነው አለ። ዋቀዩ ይቱሲ ባይሱት ስላንተ ስመለከት አለ የዋይከ ይላል እግዚአብሔር ስላንተ ጥሩ ነገር አለው አለ። ዋቀዩ ወይከ ጓንጋሪ ቀባ እንደዛ ብሎ አከሰለቱዩ ለነሱ ሰጠ ሳንቲ አምላክ ያድነው አለ። ዋግኒ ከሲያ ፋይስወል ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍና ታው ከዛ በኋላ ሳምቦድ ንጉሱ ማልዶ ተነሳ ይላል። ሞቲችስ ገና ማንቀይ ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍና ታው እንደዛ ብሎ ዳንኤል ራሱ አገኛል ብሎ አላሰም ብሎ መብሎ ዳንኤል ለነን አርገደ ጀደዩ ያን ትራይ እንደዚህ አለ። አከስ ይለይ ፈጥኖ ወዳን በሶች ጉድጓድ ሄዶ አሪፈቴ ገረቦለ ለንጫረቀ ዳንኤልን የህዮ አምላክ የህዮ አምላክ ባሪያ ነማ ዋቀዮ ዋቀጅራታ ዋቀጅራታ የህዮ አምላክ ነማ ዋቀጅራታ ክብር ለእግዚአብሔር ይሁን። የህዮ አምላክ ባሪያ ዳንኤል ሆይ ነማዋ ቀጅራታ ገርብቻ ዋቀዮ ሁሉ ጊዜ የምታመልከው አምላክ ካንበሶች ዘንድ ሊያድን ይችላል እንዴ አለ። የሮንድ ማዋቀት ዋቀፍ ፈቶ አፋለን ጫሲ ኦልቹ ደንደ ኤራጀ ከዛ ሳምቦዳ ምን አለ ማልጀለ እሱ አላሰበም እኔ ያኔ እንደዚህ አለ። አከሰለ በሱ ላቀም ያለ ያዘም ይሰራቲ እንጥቄ ፈደን ቀባን ከዛ በኋላ ምን አለ ሳምቦለ ማልጀለ እንደዚህ አለ። አከስጀለ ንጉሶ ሺ አመት ንገሳለ ሞቲ በራበራ ሞይጀለ ባምበሶ ጉልጋሉስ በሰዎች ተመርቶ አፋለን ጫትና ሞታቲኒ ጌፈሜ ባምበሶ ጉልጋሉስ አፋለን ጫት ጌፈሜ ከዛ በኋላ ማለት ነው ሳምቦዳ ባምበሶ ጉልጋሉስ ማለት ነው አፋን ለንጭ ባቦለ ለንጫት እሱ ያገኛል መሰለም ዋንታ አርገዘት ይፈካን ከዛ ሺ አመት ንገሳለ ኩማኩማ ባረኩማሞ ይጀ ሄያው ይሆነ አልመሰለው ዋንታ ጅሩት ይፈካን በጣም የሚያስደነግጥ ነገር ነው መሰለኝ ዋንታ ነማናሲ ሱዳ ከዛ በኋላ ማለት ነው ሳምቦድ ሺ አመት ንገሳለ ባረኩማ ባረኩማሞ ይጀ በእግዚአብሔር ፊት ምን ተገኝቶብኛል አለ።
Wakai buket mal tu nara tak kemeja deh. Kenat thagani thob banyar nala. Kajel man rata kemeja deh. Amla ke ale. Wakai yoko. Malakul likwale. Irga masa irga. Yang bas sochnaf zaggalan. Afal lin cota cofera. Kebelak zavarun. Wakai yafal penato. Zarem bakno chulu fit. Arra lek ajel otomu undu adrat. Endam bas samya guaraun. Aka lin cati kanadu. እግዚአብሔርን አፉን ለዘጋ የታመነ አምላክ ነው። ዋቀየ አፋን ሳጭፉር አማናዋ ዛሬም የክፎችን አፍ እግዚአብሔር ዘጋል። ሐራለ አፋን ጀሎታ እንጭፋ እምቢ ያለ ኢሳዲዴ አለም መለስ ያለ ሰንዴቡ ጀለ የክፎች አንደበት ለዘጋ አረቦን ጀሎ አረቢ ጀሎታ እግዚአብሔር ቃሉን ልኳል። ጎፍታን ድብሳ እርገ ወዮላችሁ ቅነት ለላችሁ ሰዎች ወዮላችሁ አጀል ማከን እንቀምኔ ዲፒ ወይ እነነት ያላችሁ ሰዎች ደስ ባላችሁ ወሪ ቀጀልና ቀብደን ገማዳ ምንም እንኳን ባንበሰጅ ልጓር ብትጣሉም ወን መፈደይ ለፋለን ጫቱ ያደር ባምጣን እግዚአብሔር እናንተን ያድናል ዋቀዮ ኢሲን ኦልቻ እግዚአብሔር ያድናል ዋቀዮ ሲ ኦልቻ ሄያው አምላክ ያድናል ዋቀጅራታን ሲ ኦልቻ ተምለ እግዚአብሔር ይሁን ዋቀዮ ፍልፍና ታው ተጥላ አትቀርም ገተምተ ነፍቱ እግዚአብሔር ሰውን አይጠላም ዋቀዩ ነው አንገቱ እግዚአብሔር ሰውን አይረሳም ዋቀዩ ነው መንራምፈቱ እግዚአብሔር አይረሳም ዋቀዩ ሲንራምፈቱ በእጁ መዳፍ ቀርጿል እግዚአብሔር ባሩ አርቀረት ጻብራ ዋቀዩ አንተ እኮ በእግዚአብሔር ዘንድ የምትታወቅ ሰው ነህ አትሌ ቦሌሰኮ ዋቀዩ ቡከት ከምበከም ተይዳ ሁልጊዜ አንተ ነገር በእግዚአብሔር ዘንድ አለ ይሮንድ ማወይን ከ ዋቀዩ ቡከጅ ያንተ አጀንዳ በእግዚአብሔር ዘንድ አለ ገልሜ ከ ዋቀዩ ቡከጅ ክብር ለእግዚአብሔር ይሁን ዋቀዩ ፍልፍናቱ ዳንኤልም ምንድነው እንደዚህ ያደረገው? ዳንኤል ማልተ ከሰገደ መልካም መንፈስ ነበረው። አፍረጋሪ ዋንቀው የጸሎት ሰው ነበር። ነመቀርታቱ ምንም እንኳን በሰዎች በሱ ላይ በሰበሰቡ ነምዋን መፈረ እንደሚወረጥ ወልት ቀመመን እሱ ስብሰባውን ከእግዚአብሔር ጋር አላቆመም። እኔ ሰዋቀየው ጅኒ ነው ትያቱ እናም ብኖርም ኖራለሁ አለ። ዮጅራተስ ብሞትም እሞታለሁ አለ። ዮንጅራደስ ዮንድ ቆራጥ ነበር። ገራኩቴስ ትሩ እግዚአብሔር የሚፈርድላቸው ሰዎች ወቀየ ወር ምርቴ ሱፊ ቆራጥ የሆኑ ሰዎች ናቸው። ወር ምርቴ ፈተኒ ቆራጥ የሆኑ ሰዎች ወር ግራ ቁጣተኒ ሁልጊዜ እግዚአብሔር ይፈርድላቸዋል። ወቀየ ሳኒ ምርቴ ቆራጥነት ነው በቅንነት ነው። ግራ ቁጤስ ማሳስ ቀጀል ማራ እንጂ ሰውን በመግደል አይደለም። ማለኔ ማጀሱ አመት ሰውን በማቀለል አይደለም። ነማሰብሱ አመት ክፋትን በመናገር አይደለም። ምንር በቱንስ መት ከእግዚአብሔር መንፈስ ጋር ተላትሞ አይደለም። አፍሮ ዋቀይ ጆርት ቦይስሚቲ ክብር ለእግዚአብሔር ይሁን። ዋቀይ ፍልፍናታው መልካም መንፈስ አፍሮ ጋሪ ምን ይላል? ማልጀዳ በጣም ምገርማችሁ ማለት ነው። ዋየዋስ እንዴ ዳንኤል ይላል? ዳንኤል ጀዳ በዳሪዮስ መንግስት ይላል። በረዳሪዮስ ሞትቻ በዳንኤልስ መንግስት ይላል። በረዳሪዮስ ሞትቻ በብልጣሶር መንግስት ብልጣሶር ሞትቻ በተለይ በቅሮስና በረቀሪዮስ በዳሪዮስ መንግስት ላል ሞቲ በረሞት ጀዳሪዮስ የዳንኤል ኑሮ ተቃናለት ላል አጅረኝ ዳንኤል እንቀጀለብ ጀዳ ነገስታትም ቢቀየሩ ሞቶን ይወጅጅረመኑ የተለያየ አመለካከት ያላቸው ነገስታትም ቢቀየሩ ይላል ተደግራ ወርቀባት ይወጅጅረመኑ ዳንኤል አልተለወጠም። ዳንኤል እንጅጅረም የዳንኤል አጀንዳ አልተለወጠም። ገልመን ቀቡ እንጅጅረም የዳንኤል አጀንዳ እግዚአብሔራዊ አጀንዳ ነው። ገልመኒ ዳንኤል ቀቡ ስከዋ ቀዮቲ ክብር ለእግዚአብሔር ይሁን ወቀየው ልፍናታው ዛሬ ማጀንዳቹ እግዚአብሔር ሆነ ወገኖች አረለ ቦሎተኮ ገልመን ከሰን ከዋ ቀዮ ከንታ ፈጽማቹ እግዚአብሔርን የምትከተሉ ራው ወተኒ ወቀየ ነው ሮር ደፍታን በማንኛውም ሁኔታ ውስጥ ብትወጡም ከራከም ከሰ ያደከም ከሰለና ጅራተን በማንኛውም ሁኔታ ውስጥ ብትገቡም ከራከም ከሰለና ሰንታን አዘክቱ ውስጥ ብትገቡም ሊቅም ፈምታን ይዩ እግዚአብሔር ከዛ ያወጣቸዋል። ዋቀዮች ከሳ ሲምባስ እግዚአብሔር እጁ ረጅም ነው ወገኔ። ዋቀዮር ክሳሬራ ለፍሮተኮ የእግዚአብሔር እጅ አላጠረችም። አርኪ ዋቀዮ ገባባ ምቲ እግዚአብሔር በልፍት ያወጣል። ዋቀዮ ልፍት ዳንሲባስ ማንንም ከማይወጣበት ስፍራ እኙን ለዶ ሲባሱ እንደንደኝ እግዚአብሔር ያወጣል። ዋቀዮ ሲባስ ሲወል ከመመስል ነገር እንኳን እግዚአብሔር ያወጣል። አንተ ከሲወል ፈቃቱ ጌሳለ ሲባስ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍናተው እግዚአብሔር ሰውን በማወጣት የታወቀ ነው። ዋቀየ ነው ባሱራን ከበከመደ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍናተው የዳንኤል አምላክ ዛሬም ያንተም አምላክ ነው። ዋቅኒ ዳንኤል ረረልሬት ዋቀከቲ ለዳንኤል ሞገስ ያደረገ እግዚአብሔር ዳንኤል ይትብስም ቦካን ከነ ዋቀ ለአንተም ላንቺም እግዚአብሔር ያደርጋል። ወቦለሰኮ ቦለቲኮ ሲፊል ያከስሞ ሲፊል ብቻ ቅንነት ኑሪ አታው ማለቀጀ ለማቀዋል ብቻ በእግዚአብሔር ፊት ተገኝ ዋን ሞፈለ ዋቀዱ ረተርገም ጸሎት ጸልይ ከረና ከረድ
በእግዚአብሔር ብቻ ታመን ዋቀየው ወጣመን ያንተ ፈራጅ እግዚአብሔር ብቻ ይሁን ካንሲ ሙርተስ ዋቀዱዋቶ በዛን ጊዜ ያንተ ኑሮ ይቃናል የሮሰነት ጅረኝከን ይቃጀል አልቃና ያለ ነው ያንተ ኑሮ ጅረኝከን ይቃጀል ጀል ይቃናል ይንቃጀል ክብር ለእግዚአብሔር ይሁን ዋቀየው ፍልፍና ኑሮ ይቃናል ጅረኝከን ይቃጀል ያንተ ነገር ይስተካከላል ያንተ ነገር ባላንስ ኖሯል ወንቶኒከ ባላንሲን ይሄከ ያንተ ነገር ወደ ቀኝም ወደ ግራም አይልም ወንቶኒከ ቢዳት ምርቀትስ እንጀል ያንተ ነገር የተባረከ ነው የሚሆነው ወንቶኒከ ከነብፈመታ የእግዚአብሔር እጅ ባንተ ላይ ይሆናል አርክዋ ቀየ ስረታ ክብር ለእግዚአብሔር ይሁን ዋቀየ ፍልፍናተው ያምላካችን እግዚአብሔር ስምብሩክ ይሁን ማካን ዋቀየ ከኛ ከነብፈመታው ዳንኤል እንደዚህ ያደረገው ዳንኤል ከኝ ከነጎዴ የጸሎት ሰው በመሆኑ ለማከራታ ዋንተ ታይ የእግዚአብሔር መጎስ በሱ ላይ ስለነበረ ሲቦኑ ዋቀየ ከነብፈሰራው አንጅሮ ዳንኤል ቅንነስ ስላለው ቀጀልን ማስዋንቀቡ እግዚአብሔር ዋቀየ ያምባሶችን አፍዘግተው አባልን ጫጭፈይ እሱን አዳነ ይሰፈይዘ እሱ ከወጣ በኋላ እርገል በይቦት በተራቸው ደበሬሳንት ዳንኤል ከሰሶች ወሪ ዳንኤል ይነደሰን የጃቸውን ፍሬ በሉ ገቲያር ከዛን ያርከታን የሰረውትን አጨዱ ወነ ፈጫተናማን ትብል እግዚአብሔር ይሁን ዋቀየ ፍልፍናተው እነሱ ይላል ኢሳንጀራ በሰቦቹም ማቲንሳን ይለ ባምበሶት ጉርጓድ እንድትጣሉ አፋለን ጫት ቦለለን ጫት ከደረበማኒ ከንጉሱ ትእዛዝ ተላከ ሞቲቭ ከት ሙርቲን በይ ክብር ለእግዚአብሔር ይሁን ዋቀየ ፍልፍናተው ከንጉሱ ትእዛዝ ሞቲቭ ከራት በሰት በይ ስወጣ የሮቦ ክብር ለእግዚአብሔር ይሁን ዋቀየ ፍልፍናተው ከእግዚአብሔር ዘንድ ንጉስ ከእግዚአብሔር ዘንድ ትእዛዝ ስወጣ ዋቀየ ቡከት ዮቤስ በይ ያንተ ነገር ምንም አይሆንም ዋንቶኒ ከበለሰ ቆዋት ኮንታው ባንተ ላይ ተላዩ ሰዎች ብነሱም እነሞነ ዳግራው ስረትካኑ ምንም ሊያደርጉ አይችሉም ዋንቶ ከዝገጩ እንደንዳ ቅንነት ያስፈልጋል ቀጀል ማን ይመርባት ፍራግ እግዚአብሔር ያስፈልጋል እንደሰራችሁን ይመርባት እንደ ዳንኤል መንካም መንፈስ መኖር ያስፈልጋል አቅሞ ዳንኤል ፍራጋሪ ቀባችሁን ይመርባት ያንተ ፈራጅ እግዚአብሔር ከሆነ ሙርቴሳን ከዋጋዩ ይታይ በህይወት ዘመን እግዚአብሔር ይንን ያደርጋል በረጅረኛ ከከና ዋጋዩ ይቆጥ ስለዚህ ወገኖች ከና ፕሮቶኮ የዳንኤል አምላክ ዛሬም እናንተ አምላክ ነው ዋቅን ዳንኤል አለ ዋቃ ከሰኔ በማንኛውም ሁኔታ ውስጥ በተሆነም ትረኛ ከመከሰል አለ ከመከሰል እና እግዚአብሔር ያድናቸዋል ዋቀዩ ሲንገርጋራ ሲንፈይሳ በጠላት በትከበብም ዲና የማርፈምተኑ መከበቡን ይከብባል ማርፈሙስ ማርሱስ ይመርሱ ትከበባለ ይመርፈምታ ነገር ግን አተማለ በመካከላቸው አልፈት ይላል ግዱሳን ይደብርተ ይደንታ ምንም እንኳ ዋን መፈደብ እሾግን ጠብረው አንተ ጋር ቢኖሩ ኦራቲቪ ቶርባንቀባን ዮሴዎችን ጅራታን እግዚአብሔር ተጠብቃል ዋቀዩ ሲኤግ እግዚአብሔር ይጋርዳል ዋቀዩ ሲጎልጋ ማንንም ሰው ባንተ ላይ እርምጃ ሊወስድ አይችልም እኛን ለስረት ሙርታ ተርካፊ ብራቹ እንደንደው ምክንያቱም እግዚአብሔር አንተ ፈራጅ ነው ሰባምንሳ ዋቀዩ ሲሙርቴስ ዳንኤል ነው ዳንኤል ከንጅራቴ እግዚአብሔር ፈራጅ ስለሆነ ነው ዋንተ ዳንኤል ዋቀዩ ሙርቴሴፊ ክብር ለእግዚአብሔር ይሁን ዋቀዩ ልፍናታው እግዚአብሔር ወነተኛ ፈራጅ ነው ዋቀዩ ሙርቴሳ ዱጋራ ክብር ለእግዚአብሔር ይሁን ዋቀዩ ልፍናታው ያምላካችን እግዚአብሔር ስም ብሩክ ይሁን መካን ዋቀዩ ከኛ ከኔ ይጥፎም ክብር ለእግዚአብሔር ይሁን መካን ዋቀዩ አይጥፎም የእግዚአብሔር ስም ተመሰገነ ይሁን መካን ዋቀዩ አይጥፎም ዛሬም እንደ ዳንኤል አረለክ መዳንኤል መልካም መንፈስ ይኑረን አፉረ ጋሪ ንፈልቀው በምን ሰራበት ስፍራ ሁሉ እድዶጅ ወጀን ምንደ በምናመልከው ቤተክርስቲያን ዋቀው እድዶቲ ዋቀፈኑ ወልዳ ወልድ ከት ዋቀፈኑ በማንኛውም ሰው ፊት ነማ ከምድረቱ ቅንነት ይገኝብን ቀጀልማኑ ከታርገም ሌላ ሰበብ አይገኝብን ዋንት ከረብራኑ ከተናርገም ሌላ ሰበብ አይገኝብን ዋንት ደግራኑ ከተናርገም ሰበባችን እግዚአብሔራዊ ነው ዋንት ወይ ዋቀየዱ ዋተ ወይ ክብር ለእግዚአብሔር ይሁን ዋቀየ ፍልፍናተው የዳንኤል አምላክ ዛሬም እናንተ ይረዳቸዋል ዋቅን ዳንኤል አረለስ ይንገርጋ ክብር ለእግዚአብሔር ይሁን ዋቀየ ፍልፍናተው የተረሳበት መስልም እግዚአብሔር አረሳ ዋንተ ይራንፈተ ደከፈካት ዋቀየ ሲንራ ያንተ አጀንዳ እግዚአብሔር ያነበበ ነው ገልሜከ ዋቀየዱ ቢሳጅራ እግዚአብሔር አንተን ደብዳቤ ያነበበ ነው ጣላከ ዋቀየዱ ቢሳይራ እግዚአብሔር ላንተ ሪስፖንስ ይሰጣል ዋቀየ ዴቢሲ ይከን እግዚአብሔር ለአንተ መልስን ይሰጣል ዋቀዩ ዴቢሲ ብላታ የዳንኤል አምላክ ዋቅኒ ዳንኤል ሁልጊዜ የምታመልከው አምላክ ወይረውንድማ እርሱ ያድናሃል ይሄን ሲፈይሳ ሁልጊዜ የምታመልከው አምላክ ወይረውንድማ እነት ዋቀፈቱ ለክፎች አሳልፎ አይሰጥም አሞተ ትልብርሰስላት ያምላካችን የእግዚአብሔር ስም ብሩክ ይሁን ታን ዋቀዩ ከኛ ከነ መልካም መንፈስ አፉረጋሪ ዛሬም እግዚአብሔር ከነና ከናንተ የምፈልገው ኢሲኒቲቭ ኑራ ከኔ በርባል እንደ ዳንኤል ቅንነውን ወዳኔ ለማጋሪ እንደ ዳንኤል እንጸልይ አከዳኔ ሊኒከራን
እንደ ዳንኤል እንትጋ አከ ዳንኤል እንትንጀባን እንደ ዳንኤል መልካም መንፈስ ኑረን አከ ዳንኤል ፍረጋሪ ቀዋን በዛን ግዜ ይሮሰና የኛ ነገር ይቃናል ወንቶኒ ከኛን ይቃጀል በዳሪሳ በሜዳናዊ በሜዳናዊ ዳሪዮስና ሜዲያ ወራ ሜዲያ በፋሪሳዊ ቅሮስ ወራ ፋሪሳዊ ቅሮስ የፋርስ ፋሪስ ቄ ወራ ፋሪስ ቅሮስ በነሱ ዘንድላል ኢሳምቡኬት የዳንኤል ኑሮ ተቃናለት ትረኝ ዳንኤል ወልቅጣት ያንተ ኑሮስ የምቃናው ሲፍለጅረኝ ከኝ ወልቅጣቱ ከእግዚአብሔር ጋር ስማማ ነው ይሮዋቀዩ ጂኖሪ ጋር ክብር ለእግዚአብሔር ይሁን ዋቀዩ ፍልጥናታው ያምላካችን የእግዚአብሔር ስም ብሩክ ይሁን መቃኑ ዋቀዩ ከኛ ጋር ይጥፋል በዙ እና በቃለን ካን ማረጥ እንዳው እግዚአብሔር በፈቅድ ዋቀዩ ይሃየም ብንኖር ይወጅራን ሌላ ጊዜ ይያብራ የእግዚአብሔር ቃል ጊዜ ኖረናል ያ ሮ ሰገለ ዋቀዩ ንቀባና እግዚአብሔር ባርካችሁ ዋቀዩ ስናይብስ የአብርሃም በረከት የአብርሃም የይስሐቅ በረከት የይስሐቅ የያዕቆብ በረከት የያዕቆብ የዮሴፍ በረከት የዮሴፍ የነቢያት በረከት የራጆታ የሐዋርያት በረከት የርገሞታ የጌታ ኢየሱስ ክርስቶስ በረከት የጎፍታከ የመንፈስ ቅዱስ በረከት የአፍርጉልቁሉ የመጨረሻ ዘመን በረከት የበራማ ሳሩማ ከዘላለም እስከ ዘላለም ድረስ በራአማ በራት ከናንተ ጋር ይሁን እስኒ ወጅናተው አምላካችሁ እግዚአብሔር እንደና ከናንተ ጋር ይሁን ዋቀዮ ከሰን እስኒ ወጅናተው በቀኛችሁ የሚቆም እግዚአብሔር ይሁን ምርገ ከሰን ከናውት ዋቀዮ የሚቀድማችሁ እግዚአብሔር ይሁን ከንስን ድርስ ዋቀዮ ናተው በዚህ ሳምንት የሚቀድማችሁ ቶርባን ከነከሰ ከንስን የሰራዊት አምላክ እግዚአብሔር ብቻ ይሁን ዋቀዮ ጎፍታ መጫ እስከ መንግስተ ሰማያት እግዚአብሔር ጠብቃችሁ አማሞቱማ በረበራት ስናይ ያምላካችን እግዚአብሔር ስም ብሩክ ይሁን መቃኑ ዋቀዮ ከኛ ከነ ይፈመ ከበለ እግዚአብሔር ይሁን መቃኑ ዋቀዮ ይፈመ የእግዚአብሔር አፍ ፍቅር ያለል ዋቀዮ የጌታ ኢየሱስ ክርስቶስ ጸጋ አያኔ ክርስቶስ የመንፈስ ቅዱስ አንድነትና ህብረት አፉሪ ዋቀ አፉከና አፍሮ ዋቀዮ ከዘላለም እስከ ዘላለም ድረስ በራህም አብራት ከናንተና ከትውልዳችሁ ጋር ይሁን እስኒ ቢጣሎታ ከሰም ዱማውጀናታው አሜን አሜን በዙና በቃለን አስመረጥን ይራባና ሻሎም ሻሎም